ይደግፍሻል። ቃል የቢቢሲ አማርኛ ሪያዱ ዝግጅት አሁን ይጀምራል። ስርጭታችንን በአጭር ሞገድ በሳተላይት በፌስቡክ እና በአዶ ኤፍኤም 94.3 መከታተል ትችላላችሁ። ለዛሬ ከያዝናቸው ስላቶ እስክንድር ነጋ የፍርድ ቤት ሁሉ ጠበቃቸውን አነጋግረናል። ፍርድ ቤቱ ያለው ምንድነው? አቶ እስክንድር ነጋ የተጠረጠሩበት ጉዳይ ሰዎች የሞቱበት ስለሆነ በኢትዮጵያ ሕግ መሰረት አያስፈቅድም ዋስትና አያሰጣቸውም። ምስክሮች ከመጋረጃ ጀርባ ቃል የሚሰጡት በምን ሁኔታ ነው? በርግጥም አሳማኝ ምክንያት ሲኖር ብቻ። ምክንያቱም ተከሳሹ በራሱን የመከላከል መብት ስላለው የሚመሰክርበት ሰው ማን እንደሆነ ለማወቅ ሲባል የምስክሩ ማንነት በግልጽ መታየት አለበት። እነዚህና ሌሎች መረጃዎችንም ይዘናል። በማቅረቡ ዘሩባቤል ሰዲቅ አብራችሁ ቆያለሁ። አብራችሁን ቆዩ። የአስራት ሚዲያ ጋዜጠኞች ሙልጌታ አንበርብር፣ በላይ ማናዬ፣ ምስጋናው ከፈለኝና ዮናታን ሙልጌታ ዛሬ ከሰዓት ባራዳ ምድብ ችሎት ቀርበዋል። ጠበቃቸው አቶ ሄኖክ አክሊሉ ስለ ፍርድ ቤት ውሎ ገልጸውልናል። በአስራት ሚዲያ በተለያየ ኃላፊነት ሲሰሩ ከህዳር ወር እስከ ሰኔ ባለው 2012 ዓ.ም ህዝብን የሚቀሰቅስ ህዝብን የሚያጋጭ መረጃዎችን ለህዝብ ሰጥተዋል። በዚህም ምክንያት የሰው ህይወት እንዲጠፋ ሆኗል፣ ንብረትም እንዲወድም ሆኗል። የአማራ ህዝብ በተለየ ሁኔታ እንደተበደለ አቅርባቸዋል፣ ዘግባቸዋል። በዚህም ጉዳት ደርሷል። መንግስት ምንም ጥበቃ እንዳላደረገለት ለአማራ ህዝብ አድርጋችሁ ዘንቢዶሎና ሌላ አካባቢን ጠቅሷል። የአማራ ህዝብ እንደተበደለ አድርጋችሁ አቅርባቸዋል እና ጉዳት ደርሷል በሚል ነው ፖሊስ የጠረጠራቸው። በዚህ መነሻነት ምርመራ እንድናካሄድ 14 ቀን ያስፈልገናል አለ። በተጠርጣሪዎች በኩል መጀመሪያ የቀረበው ነገር አሁን ተይዘው ያሉበት ሁኔታ ለቫይረስ የሚያጋልጥ ነው። ጊዜ ማቆያም ስንገባ የሙቀት መለኪያም ሆነ የኮሮና ምርመራ አልተደረገልንም። ማቆያ ውስጥ ካሉ ሌሎች ተጠርጣሪዎች ጋር ነው የታሰርነው። ይሄ ደግሞ ለቫይረሱ ያጋልጠናል እና ምርመራ ሊደረግልን ይገባል፣ ቤተሰቦቻችን ሊያገኙን ይገባል የሚል ነው። አቶ በላይ ማናዬ ደግሞ ትንሽ ሳይነስ የሚያማቸው ስለሆነ ታስረው ያሉት ሽንት ቤት ላይ ስለሆነ ሽታ እየረበሻቸው መተኛት እንደተቸገሩ ገልጸው ለፍርድ ቤቱ ትዕዛዝ እንዲሰጥበት አመልክተዋል። በጠበቃ መልስ እኔ እንደሰጠሁት ምንድን ነው ፖሊስ ያቀረበው ነገር በጣም ጠቅለል የሆነ ነገር ነው። በቴሌቪዥን ጣቢያው ውከትና ብጥብጥ ተፈጥሮ አልተባለ እንጂ ይሄኛው ጋዜጠኛ በዚህ ቀን ባዘጋጀው እንደዚህ በሚል ፕሮግራም ላይ እንደዚህ ብለው ህዝቡን ቀስቅሷል፣ ተለይቶ ነው ምርመራው መቅረብ ያለበት። አቶ ገሌ በዚህ ቀን ባቀረቡት ዜና እንደዚህ ብለው ነው መባል ያለበት። ኢትዮጵያ ደግሞ ዓለም አቀፍ አሰራሩን የምትከተል በመሆኑ ጋዜጠኞቹ ዋስትና መብት የሚያስከለክላቸውም አይደለም። የቴሌቪዥን ጣቢያው ከረንትሊ አሁን በአየር ላይ ያለ ስላልሆነና ከወቅታዊ ጉዳይ ጋር በተገናኘም ደግሞ ምንም አይነት የሰራው ዜናም ሆነ ዘገባ ስለሌለ ሊያስከስሰው አይገባም። ነገር ግን ሊያስጠይቀው የሚችል ነገር አለ የሚያል ብሎ የሚያምን ከሆነ ፖሊስ ምርመራውን አካሂዶ መያዝ ነው እንጂ ህዳር ላይ ለተሰራ ነገር ዛሬ ይዞ እንደገና ወደኋላ 7 ወር 6 ወር ተመልሼ አጠራለሁ ማለቱ ሆነ ተብሎ እነሱን ለመጉዳት የታሰበ ነው እና ዋስትና ይጠበቅላቸው እና ፖሊስ የምሰራው የሚለውን ስራ የሚቀጥል ብለን አመለከትም። ፍርድ ቤቱ የቆይታቸውን በተመለከተ ለኮቪድ በማያጋልጥ ሁኔታ ይታሰሩ፣ ጋዜጠኛ በላይ ማናየን በተመለከተ አለባቸው የጤና ችግር አንጻር ያሉበትን ክፍል አይቶ እንዲቀይራቸው የሚል ትዕዛዝ ተሰጠ። ቤተሰብ የሚያገኛቸው ተባለ። ጊዜ ቀጠሮ መግለውን በተመለከተ ግን 13 ቀን ሰጥተናል በሚል ለነሐሴ 13 ቀጠሮ ሰጥቶበታል። ጠበቃ ሄኖክ ስለ ዛሬው የአቶ እስክንድር ነጋ የፍርድ ቤት ውሎም ነግረውናል። ዛሬ 5ኛው ነበር ጊዜ ቀጠሮ። ተጨማሪ ጠይቆ ነበረ ፖሊስ ፍርድ ቤቱ ምርመራ እንዳደረግ የሚቀሩ ስራዎች ስላሉ ተጨማሪ ጊዜ ስጠኝ ብሎ ነበር። እናም ሊሰጥ የማይገባበትን ምክንያት ጠበቆች ማስረዳንና ፍርድ ቤቱ ጊዜ ቀጠሮውን በተመለከተ ይበቃል አለና ዘጋው። ነገር ግን ኢንዘሚን ታይም አቃቢ ሕግ የቅዳሜ ምርመራ መዝገብ ከፍቶ አቀረበና ቀጠሮ ይሰጠኝ፣ ተጠርጣሪዎቹም ቀጠሯቸውን አውቆ ይሄዱ አለ። የቅዳሜ ምርመራውን በተመለከተ ፍርድ ቤቱ በቀጣይ ቀጠሮ አቃቢ ሕግ ምስክሮቹን ያቅረብ፣ ያቀረበውንም አቤቱታ በተመለከተ ለተጠርጣሪውና ለጠበቆቹ ደርሶ አስተያየት ይስጡበት በሚቀጥለው ቀጠሮ በሚል ለማክሰኞ ለነሐሴ 5 ከሰዓት ቀጠሮ ተሰጥቶ ነው የወጣ ነው። ዋስትና ጥያቄን በተመለከተ እኛ አቅርበን ነበረ። ፍርድ ቤቱ ያለው ምንድን ነው? አቶ እስክንድር ነጋ የተጠረጠሩበት ጉዳይ ሰዎች የሞቱበት ስለሆነ በኢትዮጵያ ሕግ መሰረት አያስፈቅድም፣ ዋስትና አያሰጣቸውም። ስለዚህ እስከዛሬ በቆዩበት ሁኔታ በፖሊስ ይቆዩ፣ ፖሊስ በቀጠሮ ግን ያቅርባቸው ብሎ ነው ትዕዛዝ የተሰጠው።
ትናንት አቶ ጃዋር መሐመድ፣ አቶ በቀለ ገርባና ዩኤምኤን ጋዜጠኞችን ጨምሮ 14 ተጠርጣሪዎች ፍርድ ቤት ቀርበው ነበር። አቃቤ ሕግ የቀዳሚ ምርመራ 15 ምስክሮች እንዲሰሙለት ለፍርድ ቤቱ አመልክቶም ነበር። ከነዚህ ውስጥ አምስቱ በአቃቤ ሕግ ጥበቃ እየተደረገላቸው ያሉ እንደሆኑ ገልጾ ከመጋረጃ ጀርባ ቃላቸውን እንዲሰጡ ፍርድ ቤቱን ጠይቋል። የተጠርጣሪዎች ጠበቆች ደግሞ የቃል ምስክሮችን የማወቅ መብት አለን ሲሉ ተከራክረዋል። ሆኖም ግን ፍርድ ቤቱ ጥያቄያቸውን ውድቅ አድርጎታል። ለመሆኑ ቀዳሚ ምርመራ ምንድነው? ሲል ጅባት ታምራት የሕግ አማካሪና ጠበቃ ታምራት ኪዳነ ማርያምን ጠይቋል። ቀዳሚ ምርመራ የሚባለው ነገር ብዙ ጊዜ አይተገበርም በሀገራችን፣ ግን ሕጉ ላይ አለ። በተለይ በድሮ ጊዜ አሃዳዊ መንግስት በነበረ ጊዜ በዛይነስ ለሲትኒ ወይም በደርግ ጊዜ ይሰራበት ነበረ። አልፎ አልፎ በተለይ ክፍለ ሀገርና ሩቅ ቦታዎች ላይ ነው የሚሰራው የነበረው። ምንድን ነው ምርመራው? ከተጣራ በኋላ ለምሳሌ ወረዳ ውስጥ ሊሆን ይችላል፣ በረሃ ያለበት ሀገር ውስጥ ሊሆን ይችላል። እና ፖሊስ እዛ ምርመራውን ካቃራ በኋላ ተለቅ ያለ ወንጀል ከሆነ ለምሳሌ ነፍስ ግድያ ከሆነ፣ ከባድ ስርቆት፣ እንዲህ ከባድ ነገር ከሆነ ጉዳዩ የሚታየው የክፍለ ሀገሩ ዋና ከተማ ነው። ከፍተኛ ፍርድ ቤት ይዛን ጊዜ የነበረው እና ከፍተኛው ፍርድ ቤት ወይ የክፍለ ሀገሩ ዋና ከተማ ወይ አዲስ አበባ መጥቶ ሊሆን ይችላል ጉዳዩ የሚታየው። እንደዛ በሚሆንበት ጊዜ ምርመራው የተጣራው ወረዳ፣ ጉዳዩ የሚታየው ደግሞ ወደ ሩቅ ቦታ በሚሆንበት ጊዜ ለመሀል ምስክሮቹ ቃላቸውን ከሰጡ ምርመራው ከተጣራ በኋላ ጉዳዩ እስከሚታይ ድረስ በመሀል ምስክሮች ሊጠፉ ይችላሉ፣ ወደ ሌላ ቦታ ሊንቀሳቀሱ ይችላሉ፣ አልፎ አልፎም ሞትም ሊያጋጥም ይችላል፣ ከሀገር መሰደድ ሊያጋጥም ይችላል። ብዙ ነገር ሊያጋጥም ስለሚችል በኋላ ዋናው ጉዳይ በሚታይበት ጊዜ እነዛ ቃላቸውን ሰጥተው የነበሩ ምስክሮች ጠፍተው ከቀሩ ጉዳዩ መና ይሆናል ወይም ባክኖ ይቀራል። ይሄ እንዳይሆን ለማድረግ ቀዳሚ ምርመራ ይደረግ ነበር። ቀዳሚ ምርመራው የሚደረገው የት ነው? እዛው ጉዳዩ የሚታይበት ወረዳ ከሆነ እዛው ያለው ወረዳው ፍርድ ቤት ልክ እንደ መደበኛ ፍርድ ቤት ይሰየምና ምስክሮቹ ለፖሊስ ቃል መስጠት ብቻ ሳይሆን ፍርድ ቤት እንዲቀርቡ ይደረጋል። ፍርድ ቤትም ቀርበው ቃል እንዲሰጡ ይደረጋል። ፍርድ ቤት ቀርበው ቃል ሲሰጡ ምን ይደረጋል? ተከሳሹን ጠበቃ እንዲቆምለት ይደረጋል። ጠበቃ ካለ እና ተከሳሹ በጠበቃ አማካኝነት መስቀለኛ ጥያቄ እየጠየቀ ልክ እንደ መደበኛ ክስ ሳይቀርብ ክስ እንደቀረበ በሚመስል ሁኔታ ምስክሮቹ ቃላቸውን ፍርድ ቤት እንዲሰጡ ይደረጋል። መስቀለኛ ጥያቄ ይጠየቃሉ፣ በደንብ ይመዘገባል በፍርድ ቤት። በኋላ ዋናው ክስ ሲመሰረት ያኔ መጀመሪያ ምርመራ በሚጠራበት ጊዜ ወረዳ ፍርድ ቤት የሰጡት ቃል እንደ ማስረጃ ሆኖ ይቀርባል። ከመጋረጃ በስተጀርባ ሆነው ምስክሮች ምስክርነታቸውን እንዲሰጡ የሚደረግበት አጋጣሚዎች ምንድን ናቸው? አዎ፣ እንዲህ አይነት አጋጣሚዎች በእርግጥ በሕጋችን ላይ ብዙ የሉም፣ ግን አንዳንድ አዋጆች ላይ አንዳንድ ቅርብ ጊዜ ወዲህ የወጡ አዋጆች የጸረ ሽብር ምናልባት የጸረ ሙስና አንዳንድ አዋጆች ላይ እንዲህ አይነት አሰራሮች ሊኖሩ ይችላሉ። እስካሁን በብዛት የተለመደው ለምስክር ደህንነት ሲባል ወይም ደግሞ ጉዳዩ ሚስጥራዊ ከሆነ የመንግስት ሚስጥራዊ ወይም የደህንነት ጉዳይ ከሆነ የሀገር ደህንነት ጉዳይ ከሆነ ወይም ደግሞ የህጻናትና ሴቶችን አስገድዶ መድፈር የመሳሰሉ የግል ስብዕና የተያያዙ ነገሮች ከሆኑ ለሰዎች ደህንነት ሲባል ወይም ለሀገር ደህንነት ሲባል ፍርድ ቤቱ ሁሉም ሰው እንዲወጣ አድርጎ በዝግ ያየዋል። በዝግ ሲታይ ምስክሩን በመጋረጃ ጀርባ ሳይሆን በግል ቀርቦ ይመሰክራል። ግን በቦታ ውስጥ የሚገኙት ተከሳሹና ጠበቃው እንደዚሁም አቃቤ ሕግ ብቻ ናቸው። ግፋቢል መርማሪ ፖሊስ ሊኖር ይችል ይሆናል። ከዚህ ውጭ ማንም ሰው እዛ ውስጥ አይገባም ማለት ነው። ይሄ በዝግ ማየት። ሌላው ግን ከመጋረጃ ጀርባ ግን ኢትሊ በአንዳንድ ሀገሮችም የሚታይ ነው። ለምስክሮች ደህንነት ሲባል ሌላ ክፍል ውስጥ ሆነው ወይንም ፊታቸው በማያሳይ መስታወት ውስጥ ሆነው ቃላቸውን እንዲሰጡ ይደረጋል። ይህ ለወደፊት ጥቃት እንዳይደርስባቸው ወይም ደግሞ ጥቃት ብቻም ሳይሆን እንደ ብቻ መጎሳቆልም አንዳንድ ነገር እንዳይደርስባቸው ሲባል በሚስጥር ሆነው ፊታቸው ሳይታይ እንዲሰጡ የሚደረግበት አሰራር በጣም አስፈላጊ ሲሆን ብቻ ነው ይሄ ነገር መደረግ ያለበት። በእርግጥም አሳማኝ ምክንያት ሲኖር ብቻ ነው። ምክንያቱም ተከሳሹ ራሱን የመከላከል መብት ስላለው የሚመሰክርበት ሰው ማን እንደሆነ ያንን ሰውዬ ያቀኛል አያቀኝም የሚለውንም ነገር ለማወቅ ሲባል የምስክሩ ማንነት በግልጽ መታየት አለበት።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭ ዜናዎችን ላሰማችሁ። በኢትዮጵያ ባለፉት 24 ሰዓታት ለ9203 ናሙናዎች ምርመራ ተደርጎ 552 ሰዎች በቫይረሱ መያዛቸውን የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት አስታውቋል። በኢትዮጵያ የኮሮና ቫይረስ የተያዘ የመጀመሪያው ሰው ከታወቀበት ጊዜ ጀምሮ 478017 ናሙናዎች ላይ ምርመራ ተካሄደም ተገልጿል። በአክሱም ዩኒቨርሲቲ የህብረተሰብ ጤና ትምህርት ክፍል መምህር የሆኑት ዶክተር ፍሳሐየ ዓለም ሰገድ በኮሮና ቫይረስ ህይወታቸው ማለፉን የዩኒቨርሲቲው ፕሬዝዳንት ዶክተር ኪሮስ ጉኡሽ ለቢቢሲ ገለጹ። ከርሳቸው ጋር የቅርብ ንክኪ ያላት አንዲት ግለሰብም በቫይረሱ መያዟ ተረጋግጦ ህክምና እየተደረገላት እንደሚገኝ የዩኒቨርሲቲው ፕሬዝዳንት ገልጸዋል። ናይጄሪያዊ ሙዚቀኛ አዚዝ ፋሾላ ወይም በመድረክ ስሙ ናይራ ማርሊ ኮቪድ-19ን ለመግታት የወጣውን ህግ መጣሱን አመነ። ሙዚቀኛው ኮንሰርት ለማዘጋጀት ወደ ሌጎስ ባቀናበት ወቅት ነው ህጉን የተላለፈው። በአፍሪካ በኮሮና ቫይረስ መያዛቸው የተረጋገጡ ሰዎች ቁጥር 1 ሚሊዮን ተሻገረ። ገሚሱ በቫይረሱ የተያዙ ሰዎች የሚገኙት ደግሞ በደቡብ አፍሪካ ነው። ይሁን እንጂ በበርካታ የአፍሪካ ሀገራት የሚከናወኑት የኮሮና ቫይረስ ምርመራዎች አነስተኛ በመሆናቸው ቫይረሱ የያዛቸው ሰዎች አሃዝ ከዚህም በላይ ሊሆን እንደሚችል ተገልጿል። የሆንግ ኮንግ ዋና አስተዳዳሪ ኬሪ ላም ኮቪድ-19 መመርመር የምትፈልጉ የከተማዋ ነዋሪዎች በነጻ ምርመራን ሰጣለን ሲሉ አውጀዋል። ምርመራው የሚከናወነው ከቤጂንግ በመጡ 3 ድርጅቶች ሲሆን ለሚቀጥሉት 2 ሳምንታትም ይቆያል ተብሏል። ለአሁን ያስኳቸው ዜናዎች እነዚሁ ናቸው። ጠበብ ሌዘር የተለያዩ የቆዳ ምርቶችን ወደ ውጭ የሚልክ ድርጅት ነው። የኮሮና ቫይረስ ወረርሽኝ ኢትዮጵያ መግባቱን ተከትሎ ግን የጤና ባለሙያዎች መገልገያ ወይም PPE ማምረት ጀምሯል። የጠበብ ሌዘር ዋና ስራ አስኪያጅ ዮናታን አስራትን አነጋግረናል። ወደ PPE ፕሮዳክሽን ይቀየራል። ጤና ባለሙያዎች የሚሆኑ በርስተና የፊት መሸፈኛ ፌስ ሺልድ የሚመጣው ነው ያመረተን የምንገኘው አለ። እስካሁን ወደ 18,000 ዩኒቶች አካባቢን ሰርተን ለተጠቃሚዎች አቅርበናል። በጤና ባለሙያዎችና ለተለያዩ ጤና ዘርፍ ላይ የሚሰሩ ሰዎች ማለት ነው። ይህንንም ቁጥር ማሳደግ እንፈልጋለን። ጎፈንድሚ ፔጅ ነው የተለያዩ ፓርትነሮችን በማግኘት ይህንን ቁጥር አሁን ኤክስፖኔንሻል እንዲያድግ እየሞከረ ነው ማለት ነው። ሁለት አይነት ፕራይስ ፖይንት ነው ያለን። ማለትም አንደኛ በቀጥታ ለዶክተሮች እንዲሁም ለጤና ባለሙያዎች የሚውሉትን የእኛን ፕሮዳክሽን ኮስት ብቻ ከቨር የሚያደርግ ዋጋን አስቀምጠን ለጤና ባለሙያዎች፣ ለሆስፒታሎች፣ ለአይዞሌሽን ሴንተሮች እና ትሪትመንት ሴንተሮች እናከፋፍላል። ሁለተኛው ደግሞ የተለያዩ ኤንጂኦዎች እና የእርዳታ ተቋሞች ከእኛ ገዝተው ዶኔት ማድረግ ይፈልጋል። ስለዚህ እሱ ላይ ትንሽ ፕሮፊትን ጨምረን ለእነሱ የምናቀርብ ይሆናል ማለት ነው እና ከ25 አይዞሌሽን ትሪትመንት ሴንተሮች በላይ ኢትዮጵያ ውስጥ ተዳርሰዋል። የነፊሽልን ማህበረሰቦች ከእነዚህም ውስጥ በቤኒሻንጉል፣ ጅጅጋ፣ ጥቁር አንበሳ ሆስፒታል፣ ኤካ ኮተቤ ሆስፒታል፣ ዘውዲቱ እያሉን መጥቀስ እንችላለን። በሌባኖስ ዋና ከተማ ቤሩት ባጋጠመው ድንገተኛ ፍንዳታ እስካሁን 137 ሰዎች ሲሞቱ ወደ 5000 የሚጠጉ ደግሞ ጉዳት ደርሶባቸዋል። የሀገሪቱ መንግስትም ከፍንዳታው በኋላ ያስቸኳይ ጊዜ አዋጅ አውጇል። ፕሬዚዳንት ሚሼል አውን ፍንዳታው የተከሰተው መጋዘን ውስጥ በተገቢው መንገድ ያልተቀመጠ 2750 ቶን አሞኒየም ናይትሬት በከተማይቱ ወደብ አካባቢ በመፈንዳቱ ነው ብለዋል። በዚህም ፍንዳታ በርካቶች ተጎድተዋል። መኖሪያዎች ፈራርሰዋል። ሱቆችና የገበያ አዳራሾች እንዳልነበሩ ሆነዋል። ከቤሩት ሲወጡ ከነበሩት ምስሎች መካከል የበርካቶችን ቀልብ መሳብ የቻለ አንድ ተንቀሳቃሽ ምስል አለ። አንዲት ሙሽራ ከሰርጓ በፊት ከፍንዳታው ብዙም ባልራቀ ቦታ ላይ ፎቶ ስትነሳ ድንገት ፍንዳታው ሲከሰት ያሳያል። በወቅቱ ህንጻዎች ሲፈርሱና ሰዎች ሲወድቁ ይታይ ነበር። ሙሽሪት ኢስራ ሴብላኒ ትባላለች። I was shocked. I was wondering what happened. Am I going to die? በወቅቱ በጣም ደንግጬ ነበር። ምን እንደተፈጠረ አላወቅኩም። ለሞት ይሆን? እንዴት ነው የምሞተው ይያልኩ አስብ ነበር። ልክ እንደማንኛውም ሙሽራ በወቅቱ በጣም ደስ ብሎኝ ነበር። ላገባ ነው የሚለው ሐሳብ በጭንቅላቴ ውስጥ ነበር። ቤተሰቦቼ እኔን በሙሽራ ልብስ ሲያዩኝ እንዴት ደስ እንደሚላቸው እያሰብኩ ነበር። ፍንዳታው ከተከሰተ በኋላ በጣም ነው ያዘንኩት። ሰዎች በመጎዳታቸው በጣም አዝኛለሁ። ሊባኖስን ይህ አደጋ ስለገጠማት አዝኛለሁ። ከአደጋው በኋላ በቤሩት የደረሰውን ጉዳት ስመለከት እኔ በህይወት በመትረፌ ፈጣሪን አመሰግንኩ። አድማጮቻችን እንግዲህ ዘንድሮ ኦፊሻል ዩቲዩብ